በውጭ ዓለም በየአዝማናቱ ሲሽከረከሩ የቆዩ መኪኖች እድሜ ተጭኗቸው ጉልበት ከድቷቸው ከመንገድ እንቅስቃሴ ገለል ከተደረጉ በኋላ እንዲሁ አቧራ ለብሰውና ተረስተው የሚተው አይደሉም። እነዚህ እንደ ቅርስ እንክብካቤ የሚደረግላቸው ተሽከርካሪዎች እንደ ተፈበረኩበት ዘመንና እንደ ስሪታቸው አይነት አንቲክ ቪንቴጅና ክላሲክ በሚል መደብ ተከፍለው ሙዚየም ወይንም ቤተ መዘክር ጭምር ተዘጋጅቶላቸው ለእይታ ይበቃሉ። ልዩ ልዩ ሁነት ሲሰናዳም ከየማቆያዎቻቸው ይወጡ ለተመልካቾች እይታ የሚበቁበት አጋጣሚ ማለም። እንዲህ ያለውን ትዕይንተ ተሽከርካሪ በማሰናዳት እንደ አሜሪካ፣ እንግሊዝ፣ ጀርመንና ፈረንሳይ እንዲሁም ጣሊያን ያሉ ሀገራት ፊት ተሰላፊዎች ናቸው። በእነዚህ ሀገራት በብዙ እንክብካቤ ተጠብቀው የሚቆዩት እድሜ ጠገብ መኪኖች በጨረታም ይሁን በሌላ የሽያጭ ዘዴ ለገበያ ሲቀርቡ ዋጋቸው ከአዳዲሶቹ መኪኖች በላይ ብዙ ብር የሚጠየቅበት ነው። ለግጀሪ ፕሮፐርቲ የተሰኘ የመረጃ ምንጭ በ2022 የፈረንጆቹ ዓመት እጅግ ውድ ናቸው ሲል ከዘረዘራቸው ተሽከርካሪዎች ውስጥ የ40 ሚሊዮን የአሜሪካን ዶላር የመሸጫ ዋጋ የተለጠፈባቸው የፌራሪ ስፓይደር እና የቡጋቲ አትላንቲክ መኪኖች ቀዳማውያን ናቸው። በኢትዮጵያም እንደነዚህ ያሉ እድሜ ጠገብ ተሽከርካሪዎች አሉ። በተለይ በብሔራዊ ቤተ መንግሥት የተከማቹቱ በመጠንም በአይነትም ብዙዎች ናቸው። ከዚህ አልፎም የቀደመውን ጊዜ የሚያስታውሱትን እነዚህኑ መኪኖች በግላቸው አቅማቸው እንደፈቀደላቸው መጠን ተንከባክበው የሚያቆዩ ግለሰቦችም አሉ። ካሪባ አውቶሞቲቭ ከዚህ ቀደም ባቀረባቸው መሰናዶዎቹ እነዚህን እድሜ ጠገብ መኪኖች የሚያስታውሱ ፕሮግራሞችን አስመልክቷል። ታዲያ ባለፈው ሳምንት እለተ እሁድ በአዲስ አበባ ለጋራ አካባቢ በተዘጋጀ አንድ ተመሳሳይ ይዘት ባለው ሁነት ላይ የካሪባ አውቶሞቲቭ የዝግጅት ክፍል በቦታው ተገኝቶ ነበረም። ቪንቴጅ ካር ሾው በሚል ስያሜ በተሰናዳው በዚህ ትዕይንተ ተሽከርካሪ ላይ 80 ዓመታትን ጭምር ያስቆጠሩ እድሜ ጠገብ መኪኖች በተለያየ ሞዴልና የስሪት ዘመን ለእይታ ቀርበዋል። በውጭው ዓለም ተመሳሳይ የተሽከርካሪ ሁነት በማሰናዳት የሚታወቁ ሀገራት በአውቶ ቱሪዝም መስክ ብዙ ገንዘብ እያገኙበት ነው። ኢትዮጵያም ለጉዳዩ ትኩረት ሰጥታ ብትሰራበት አብዝታ ልትጠቀምበት እንደምትችል ተደጋግሞ ይነገራል። ተከታዩ የካሪባ አውቶሞቲቭ ዝግጅትም ይህንኑ ሐሳብ መንደርደሪያ አድርጎ ሰሞኑን የተካሄደውን ልዩ የእድሜ ጠገብ መኪኖች ትዕይንት ያስመለክታችኋል። እስከ ፍጻሜው እንድትከታተሉት አክብረን ጋብዘናችኋል። እኔም በቅድሚያ አመሰግናለሁ ለካሪቡ። ስሜ መብራቱ ኃይሌ ይባላል። ሽመልስ ተረፈ ይባላለሁ። እኔ የጋራዥ ባለቤት ነኝ፣ የመካኒክ ባለሙያተኛ ነኝ። ሰለሞን ሀብቴ ይባላለሁ። ትምህርቴ አውቶ ነው፣ አውቶ ሜካኒክ። ጋራጅም ሰርቻለሁ፣ እንደገና ደግሞ ስፔር ፓርት፣ የከባድ መኪና ስፔር ፓርት ሱቅ ለብዙ ጊዜ ሰርቻለሁ። ዴቫንግሻ የእንግሊዝ መኪና ነች፣ አውስቲን ትባላለች። 55 ዓመት በላይ ነች። ብቻ እኔ ጋ ወደ 17 ዓመት ሆኗታል። ዳትሰን 1600 ትባላለች፣ ቱ ሲተር ናት። ከእኔ ጋር ራሱ 30 ዓመት አድርጋለች። ስትፈበረክ በፈረንጅ አቆጣጠር 1963 ዓመተ ምህረት ነው እና ረጅም ዓመታት ከ50 ዓመት በላይ ነው እድሜዋ ማለት ነው። እና እኔ ጋ ገብታ አሁን ልጄ ይጠቀምባታል። እኔም አንዳንዴ እሁድ እሁድ እነዳታለሁ። 1965 57 ዓመት ሞላ። ከመጀመሪያው ከኛ ጋ ነው፣ ፋደር ነው የገዙት ከሰፈሪያን ሾሩም። የመጀመሪያው መኪና ሲትሮይን ትሪፍት ሲቪ እና ቱ ሲቪ ደሼቮ ኦር ትራሼቮ ይባላል። የፈረንሳይ መኪኖች ናቸው፣ ቤንዚን ኢኮኖሚ የነበራቸው ናቸው። እና ዝም ብሎ የደከሙትን የመጨረሻ ስገዛት እዚህ ይለኛል በ380 ብር ነው የገዛዋት። ያን የመኪና ከተማ ውስጥ ደህና መኪና ቤቢ ፊያት፣ ቮክስዋገን 2000 3000 ብር የሚሸጥበት ሰዓት ነው። እንግዲህ እነዚህ ማለት እድሳት ሲፈልጉ ነው። አምጥቼ ደግሞ ራሴው እየታገልኩ አድሼ ለመነዳት ያበቋቸውን መኪኖች ልነግር ነው። እና ቤንዚን ያኔ በሶስት ብር በሁለት ብር ነው ቤንዚን የምንጨምረው። እና በሽታ ነው የሚሄዱት እነዛ መኪኖች። ኢኮኖሚ ያላቸው መኪኖች ናቸው ሲትሮኖቹ። እና ሱሱ ትዝታል። እንደገና ደግሞ አውስቲን ሚኒ እነዚህ ትንንሾቹን በ400 ብር የገዛዋት አለች በዛን ሰዓት። 30 ዓመት በፊት ነው ይሄ እንግዲህ ማወራ። የፈረስ ቁልፈት 34 ፈረስ ቁልፈት ናት፣ 1300 ሲሲ። እኔ ጋ ወደ 57 ዓመት ናት እና በደንብ እየሰራች ነው። ይቺ መኪና የተሰራችበት ዘመን የ1966 ዓመተ ምህረት ሂስትሪዋ ያው ግልጽ ነው። በጋራዥ ባለሙያተኛ ስለሆንኩኝ ተሰርታ ነው እኔ
የገባችሁ በኔጅ ያው አንተም ታቀዋለ በጨረታ ነው ከዘዋይን የገዛናት እቺ መኪና አፈሩስ ተቀብራ ነበር እንደዚህ አይነት ይዞታ አልነበራትም ብዙ ጊዜ ፈይተን ነው የሰራናት እና የራሷን የፋብሪካዋን ሁሉም ነገር ለማድረግ ሞክረናል በፊያት ጀመር ድሮ ከባድ መኪና ሲያወጡ ከፊያት ካምፓኒ እንደምርቃት ይሰጥ እንደነበረ በወሬ ሰምቻለሁ አስተዋሳለሁ እንግዲህ ያ በፊያት አሁን ማውራ እኔ ሲትሮየኑን በ380 ብር ስገዛ በሽብር በ2000 ብር የሚሸጡ መኪኖች ነበሩ ሁሉ ትዝ ይለኛል ነበረኝም ደግሞ በ2500 ብር የገዛሁት በፊያትም ነበረ እንደዚህ ከጊዜው ሁኔታ ነው እንግዲህ በፈቀደ ጊዜ ማለት ነው አሁን ያን ነገር ለማውራት በጣም ከባድ ነው የተገዛ 6000 ብር ዛሬ አንድ 10 አመት በፊት አሳደሰን ነበር በጣም ቆንጆ ነው ያንን ኮ ወልስም ደሞ ፌመስ ነበረች አሁንም ወልስ ማለት የታወቀ መኪና ነው እና የሰው መኪና ነው ማለት ወልስዋገን ማለት የሰው መኪና እዚህ ሀገራችን ውስጥ ብዙ መኪናዎች አሉ በየቤቱ የተደበቁ መደረግ አለበት ብዬ ነው ማምነው አሉ በየቤቱ ይገርማል ተጠብቀው አሉ ባት መኪናዎች አሉ ኮሙኒኬሽን የለም እንጂ ማአት መኪናዎች አሉ። የአንቲክ የሆኑ መኪናዎች በጣም ብዙ ናቸው። በቅርቡ ቤተ መንግስት የነበሩት መኪኖች ሲከታዩ በኋላ ህዝቡ ሙሉ ተነሳስተዋል። እሱ አይነት መኪኖች በየቤታቸው ያሉ የአባቶቻቸው የቤተሰቦቻቸውን እያነሳሱ የጋራጁ እያስተካከሉ ማውጣት ጀምረዋል። አሁን እንደ በውጭ ሀገር እንደሚደረገው ሁዱ ዳውን እንደዛሬ ፕሮግራም አርገን ሁዱ በወርም በሁለት ወርም ብናደርግ የሚደገፍ ነው ሁሉ ሰው የሚፈልገው ስለሆነ እነዚህ መኪኖች በአዘቦቱ ቀን በዊክ ዴይስ ማለት አይነዱም ለምን ራሱ የትራፊክ ውጥረቱ አይፈቅድልህም እዛ ላይ ለመንዳት እንደዛሬ ግን መተህ እንዳሆነ ቡና ጠጥተህ ምናምን መለያየት ትችላለህ አንዱ ያንዱን ያያል ስለ ፓርት ታወራለህ ብዙ ነገር ነው ያለው እኛ አሁን ቀጣይ ሁልጊዜ ሁዱድ እንሰበሰባለን ሁዱድ ኮፊ የምንጠጣበት ቦታ አለ እዛ ቁጭ ብለን ስለ እያንዳንዳችን መኪና አንድ የቸገረውን እኔ ጋር ኮንትናለ እኔ ጋር ይሄንን ልስጥህ ይሄንን እየተባባልን እንደጋገፋለን ማለት ነው እና በዛውም ስሜታችንን እናወጣለን ተመልካቾቻችን እየተከታተላችሁ የምትገኙት ካሪባ አውቶሞቲቭ ፕሮግራማችንን ነው አሁን የምገኘው ደግሞ ሁለት ሙስታንግ ተሽከርካሪዎች ላይ ነው ይሄ የ1967 በፈረንጆቹ ይሄ ደግሞ የ1970 በፈረንጆቹ ምርት ተሽከርካሪዎች ናቸው ተሽከርካሪዎቹ እንደምትመለከቷቸው በጣም በልዩ ሁኔታ ላይ የሚገኙ ናቸው እየዞረን ስለ ተሽከርካሪዎቻችሁ ወደናንተ ማሳየታችንን እንቀጥላለን እኔ ደግሞ የ1967 ስሪት 50 አመት ያሳለፈውን ተሽከርካሪ በማሽከርከር ከናንተ ጋር ቆይታ አደርጋለሁ መልካም ጊዜ ቻችን ካሪባ አውቶሞቲቭ ፕሮግራማችንን ነው እየተከታተላችሁ የምትገኙት እቺ የምትመለከቷት ተሽከርካሪ ደግሞ ፔጆ 203 ባላለች የ1947 ስሪት ነች በፈረንጆቹ እንደምትመለከቷት ቀኝ መሪ ነች እንግዲህ አንጋፋ ተሽከርካሪ ነች ቀደም ብላ የገባች ተሽከርካሪ መሆኗንም ነው የሚያሳየው ቀኝ መሪ ስንጠቀም ለማለት ፈልገን ነው በሩ ደግሞ እንደምትመለከቱት ተቃራኒ ነው ሁለቱም በሮቿ ስትከፈት ወደዚህ ነው የምትከፈተው እቺ በሯ እቺ ተሽከርካሪ እንደምትመለከቱት ሹፌሩም እንዲ ከፍቶ ዘምቢል የምትባል ታክሲ ነበረች ድሮና በሯ እንዲ ነው የሚከፈተው እንግዲህ አሁንም ወደናንተ የተለያዩ ጉዳዮችን ማድረሳችንን እንቀጥላለን መልካም ቆይታ
ተመልካቾቻችን በመከታተል ላይ የምትገኙት ካሪቦ አውቶሞቲቭ ፕሮግራማችንን ነው ያሳየናችሁ ያለነው ደግሞ እድሜ ጠገብ የሆኑ ተሽከርካሪዎችን ነው አሁንም በርካታ ተሽከርካሪዎችን ወደናንተ ማሳየታችንን እንቀጥላለን መልካም ጊዜ ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው ቪንቴጅ ካር ሾው ላይ ነው የምንገኘው አሁን የምናየው ተሽከርካሪ ደግሞ ላንድ ሮቨር ይባላል የ1980 ሰሪት ነው አስገራሚ ነገርን አሳያችኋለን የተሽከርካሪው ባለቤት ከኔ ጋር ናቸው እንኳን ደህና መጡ እንኳን ደህና ቆየን ማን ልበል ስሙት አንቶኒዮ ባላለው ፎቶግራፈር አንቶኒዮ በስም እኔም አውቃለሁ እቺ ተሽከርካሪ 1980 ሰሪት ነች ብለኛል በፈረንጆቹ አዎ ሞተሯ ግን ለየት ባለ ሁኔታ እንደሚነሳም ነግረኛል አዎ በምን የሚነሳው አሁን ቁልፍም ቢሲልህ ማኖቬላ እነዚህ ለችግር ጊዜ ድሮ መንገድ ባልነበረበት ሰዓት የተሰሩ መኪናዎች ናቸው ለየትም ቦታ መግባት የምትችልበት በቀላሉ የምታስተካክላቸው ፊክስ አድርገህ በቃ መንገድህን ጉዞውን ትቀጥላለህ ማለት ነው እና አሁን ቁልፍ እምቢ ካለ በማኖቬላ እንደሚነሳ ነው ስለዚህ ዛሬም ጊዜ እንደ ድሮ እንደ ጥንት መኪናዎች በማኖቬላ እንደ ወፍጮ ባትሪ ከሞተ ገጠር ላይ ሞተሩን ራስ በጉልበት ታስነሳዋለህ ማለት ነው አዎ ግፊ ማያስፈልግህ ምናምን እስቲ ለተመልካቾች እናሳያቸው ይቻላል ይቻላል ቆይ ኳድሮ አብራ እሺ ኦኬ ነው በጣም ደስ ይላል እንደዚህ አይነት ኤግዚቢሽኖች እኛ መኪና እንደዚህ የድሮ መኪኖች ለምንወድ ሰዎች በጣም ደስ ይላል ለሌላውም ቢሆን በጣም የሚያበረታታ ነው በዚህ ቢቀጥል በጣም ደስ ይለናል እና የመለዋወጫ ችግር አለ ያው መንግስት ደግሞ ይሄን ቢያንስ እነዚህ መኪኖች ለሾ እንዲቀርቡ መንግስት ድጋፍ ያደርግልን ደግሞ የተሻለ ከዚህ የበለጠ እንሰራለን ብለን እንገምታለን እንግዲህ ምንድነው አንደኛ ለተተኪው ትውልድ እንደዚህ አይነት መኪናዎች መኖራቸውን ያቃል መኖራቸው በፊት መኖራቸው ሁለተኛ ደግሞ ይሄ ትልቅ ቢዝነስ ነው ወደ ቢዝነስ ቢሄድ ተረተኛ በጣም ትልቅ የሆነ ስራ ነው እና ለሀገር የሚጠቅም ነገር ነው የሚሆነው ምንድነው ዓለም አሁን ይሄ ነገር ገቢ ያገባበታል በቃ ትልቅ ነገር ኤግዚቢሽን ቢዘጋጅና በየመጡ ከሌተር ያግሪ የመጡ መኪናዎችን ይጎበኛሉ ቦታ ሲኖርህ ደግሞ ይነዳሉ ይከፍላሉ ተረተኛው ባህርድ ካራንሲ ነው የሚከፈለውና በጣም ብዙ ጥቅም አለው በጣም ብዙ ጥቅም አለው በዚህ አይነት ሁኔታ ዛሬ በተደረገው ሁኔታ መቼም ብዙ ሰው ተሰብስቦ ሲያየው ነው ያለው እዛ ላይ ደግሞ የኛ ልጆች በነሱ ድሜ ላይ ያሉ ልጆች በሙሉ ዝግጅት አድርገው እንደ በዓላ ከባበር አድርገውታልና እግረ መንገዳቸውን ስለሚያዩ ነገ እነሱ የኛን ፈለግ ተከትለው ይከተላሉ የሚል ግምት አለኝ because እነሱም በጣም ስሜታቸው ከኛ ይባሰ ነው ሁሉም እንደዚህ ለየት ያለ አንቲክ መኪና በጣም ይወዳሉ የነኑ መድገም እንደሚፈልጉ ባለሙሉ ተስፋ ነኝ
ተመልካቾቻችን ፕሮግራማችን አሁንም ቀጥሏል ይሄ የምናስመለከታችሁ ተሽከርካሪ ደግሞ Citroen ይባላል የ1963 ስሪት ነው በፈረንጆቹ ተሽከርካሪው በጣም የሚገርማችሁ አንዱን የኋላ እግር ፈቶ በሶስት እግሩ መንቀሳቀስ የሚችል ተሽከርካሪ ነው በተጨማሪም ይሄ ተሽከርካሪ እንደፈለገ ቢሽከረከር የማይገለበት ተሽከርካሪ እንደሆነም ይታወቃል እስቲ ስለዚህ Citroen ተሽከርካሪ የተወሰነ ቪዲዮ አሳይተናችሁ ተመልሰን እንገናኛለን መልካም ቆይታ አላዋቻ በቀላል አይገኝም ግን አንዳንድ ቦታ በስፔሻል ኦንላይን ኦርደር ካረከው ታገኛለ መላዋጫ ችግር አለ መላዋጫ ችግር አለ ግን በተቻለ መጠን ያው ከታረዱ መኪኖች ላይ ያደረግን አንዳንዱንም ሞዶፊክ እየሰራን ለዚህ አድርሰናታል መላዋጫው እንዳልኩ ነው ከውጪ ማምጣት ነው እንጂ እዚህ የለም ለምን ድሮ ነውጪ የሚባል ኩባንያ ያመጣው ነበር አንዳንድ ቃዎች እሱ አሁን ሌላ ስራ ገባና የላቾ ኤክስፔንሲቭ ይሆናል እቃው ግን ያው አንቲክ መኪና ስለሆነ ደግሞ መያዙ በጣም ደስ ይላል መቼም ያው እኛ እንታገላለን ለማግኘት ከየትም አንዱን ጓደኛችንን ላክልን አንዱን አምጣልን ደሞ ተመሳሳይ ካንዱ የወደቀ መኪና ሶማሌ ተራ ሊኖር ይችላል ከዛ እየተፈታ ይመጣል ስለዚህ አንዱ አንዱን እየበላ ዛሬ ደና ደና መኪኖች ቆሞ ይሄዳሉ ማለት ነው ምክንያቱም ሌሎቹ ስክራፕ በስክራፕ መልክ የተጣሉ ይኖራሉ ከነዛ እየተገዛ ይገጠማል በርግጥ ዛሬ እኛ ጋር ያሉ ሜካኒኮች ዘመናዊ መኪኖች ላይ ጊዜ ቢያጠፉ ይመርጣሉ ለምን እዛ ላይ ብዙ መሄድ በማይፈልጉበት ሁኔታ ነው እኛንም ከእንደዛ ነገር ውስጥ ያወጡን ሆነም በመመራመርና በአንዳንድ ነገር በመመካከር እነዚህ መኪኖች እድሜ ለማስጠት ማይቻልበት ምክንያት የለም አንዳንዱ በኢንተረስት አሉ አሁን ከተማ ውስጥ ያሉ የበፊት ሜካኒኮች አሉ እነ መብራቱ በጣም የታወቁ ሜካኒኮች አሉ ለየት ያለ እንክብካቤ የሚያደርጉልን ማለት ነው ካሪቮ አውቶሞቲቭ ፕሮግራም በጣም ማደንቀውና አብሬም ስለምሰራ ብቻ ሳይሆን ብዙ ዕውቀት ምንቀስምበት ነው ብዙ ደንበኞችም ሱንንዲ አዳምጡ ብዙ ጊዜ እገፋፋቸዋለሁ እነሱም ከዛ ላይ ብዙ ዕውቀት እንዳገኙ ይገልጹልኛል ካሪቦ አውቶሞቲቭ እጅግ በጣም የተነሳሳ አቅራቢ ነው እኔም በጣም በወዳጅነት አቋለሁኝ ስሜቱ ከኛ የበለጠ ሁልጊዜ እሱ ራሱ ከኛ አካባቢ የማይጠፋ እኛንም በሰፖርት የሚያደርግ እንት ስለሆነ በጣም እናመሰግናለን በጣም ደግሞ በዚህም ቢቀጥልልን ሁሌ እንደዚህ አይነት ዝግጅት ሲኖር እኔ ነኝ ደግሞ ደውዬ እንድትኖር እንድትረዳን እያልኩ ለምነዋለሁ ያለሁትና በጣም እየረዳን ያለው በጣም ነው የምናመሰግነው ካሪቡን ተመልካቾቻችን እድሜ ጠገብ የሆኑ ተሽከርካሪዎችን ወደ እናንተ ያሳየንበት የዛሬው ካሪቡ አውቶሞቲቭ ዝግጅታችን የተከታተላችሁትን ይመስል ነበር ረጅም እድሜ ያስቆጠሩ ተሽከርካሪዎችን ያሳየናችሁ አሁን ደግሞ በአገራችን ልክ እንደዚህ የ2022 ተስላ የመሳሰሉ ዘመናዊ ተሽከርካሪዎች ገብተዋል እንግዲህ ተሽከርካሪዎቹን ያያያችሁ ተዝናንታችኋል ብለን እናስባለን ሌሎች ዝግጅቶቻችን ተራ በተራ ወደ እናንተ ይደርሳሉ አሁንም መልካም ቆይታ